ለምን ተማቸው ብለሽ ተራሽን በዚህ ሰዓት? ምን አቀረ ነገር ስላለ ነው? ምን እንደ ምን አቀረ ነገር በኋላ ደርሰ? ማን ላይ ፈልጋለህ? ይቅርታ። ከነጋ ለምን? ሌላ ሰው ስላገኘው በጣም ይቅርታ። እሰይ እንኳን አገኘሽ። ሲጀመረም እኮ አለ አልጨላሽ ነው ማለት ነው ማለት በአባትሽ በእናትሽ በወንድምሽ አስሬ ስሞታ ያላክሽ እንደው ምን ይመጣ ከፊትም ጀምሮ አሶች እንደው ማረግብሽ። አሁን ከህሊና ጋር አሶ እሰ መስሎኝ ነበር ቁጭ ብዬ ከጓደኛሽ ጋር። አዎ አይኮ አፕሪል ደፉት ነው ብዬ ለማታለል ነበር። አንተ አኮ እኔ እኮ እግር ኳስ መጫወት ፈልገው ኳስ መግዣ ብር ጠሮቦታል። እንግዲያውስ ሰንሴሽን። ከፍቅር አጋሮ ጋር መለያየት ፈልገው ሰበብ አጥቷል። እንግዲያውስ ሰንሴሽን። ሲናመን ምን እንደምሽት ያቃሉ? የናቶ ቡና ሽታ ስናፍቆታል። እንግዲያውስ በተለያየ ፍሌቨር ሰንሴሽን። ቀለል ላለ ህይወት ይቻሙ። ጓደኛዬ አለቀሽ እንዴ? ወይኔ ወንድ ልጅ ግን ወንድ አይደለም በእውነት ማለት አንድ ጓደኛዬ ወክሻት ባልፎዛ ካሰንሽ ያለችው ብታይ ለምሮ አብራሪ ወድቆ 6 7 ሽማግሌ ልኮ አግብቷት ከዛ እጁ ካስገባት በኋላ እሺ ጧት ማታ ጨቀጨቀው እሺ ጧት ማታ ድብድብ ነው እሺ ወንድ ልጅ ግን ትሮክት ይቆም ይቀራል እንጂ ያላደዋ ድብቅል ነገር ደበቆሎ ራስ አንቺም ሰው ሆነሽ ወንድ ትሰደባለሽ እያቤትሽ ያንቺ ቤት ለመስራት አንድ ጣሳ ሸመታ በቀይ ነው ለአይን ለጥርሰሽ ምናምን ሁለት በቆሎና ሁለት ጠጠር በገ ነው አንቺ በግ በረሃፊት ልፋጫም ልዋጫም በጣጣ ፈጣጣ መላጣ ሰላጣ ፈንጣጣ ፈንጋጣ እቺ ጣጣ ጣጣ ማለት ጣጣ እውነትሽ ነው እውነት ነው ጣጣ ነው ማን ያ ማን ደይ ማዲስ ጫማስ ዲስቲ ምንድናት ምንድ ያማን ያማን ኦሪጅናል ነው ደሞ ይው ቬትናም ሶሎ ላይ ወላለ ደይ ዲስቲ ማን ነባዲስ ጫማ ገዝቷል በቃማ ይጃለሽ እመጣሉ ቶሎ ወዴ ምንድነው ያስኩ ፌስታል ምንድነው ልብስ ላሰፋ ነው የነ ሱሪ የምጠባለች እሷን ጨቃጨቅም ካንተ ጋር አበላሾ ዙሪውን እ እስቲ ቆይ እኔም አንድ ቀሚስ አለችኝ ዙሪያውን ታስመታታለህ ቆይ ላምጣለህ ይዘጋልሽ ቶሎ በይሽ ና ወዴ ተጋበላ ሳይና እንዴ እንዳቁ አንድ አፍተልችኛውን ጫፋን ያቺን በዚህ በኩል እኛው ደሞ አስበትነ አበላሾና እንዲያል ያንተ ልብስ ነው ሞስዶ እንዲያል ይኸውልህ እሺ እኮ የሚሰፋበት ብር እኮ ሌላ ሙሉ ሻንጣ ልብስ ይገዛል በስማ እሺ ብር እስፊኝ መልሷን አምጣ ተንካ ወይ እኔ ሪያሊ በሆነ ችግር የለ እኔ አለኝ ላንቺ ነው ያልኩሽ እኔ አባይ ሰጥቶኛል ያንቺ ማሰፊያስ የኔ እኮ ነው የኔ ማሰፊያ ነው እ ዋስራ ምዝብረው ያለ ልብስ የታገር ነው ቆይ የሚሰፋው ይችላል ይዘይ ሂድ ወምስብሩ ኩርቱ ፌስታል እክስ ወጉፋፍ ነኝ አባቴ ነው እሸቱ አጎናፍር ነኝ እኔ ደግሞ አጎናፍር ነው በሰፈር ስሙ አንበርብር ነው አስጨንቀ አንበርብር ያንበረብራል ያንበረብራል ያው ተረትራል አው ተርትር እንዲሁም አንበርብር አንጋጋ ውሽ የኔው ደግሞ እንዴት አባቱ ነው የሚያምረው ዛሬ አፍክረሻ ሲጀመር ገብቶልሻል ለምን ስነ ስርዓት አትይዥም እንዴ አንቺ እኮ ተማሪ ነሽ አላማ ያለሽ ሰው ነሽ ቤተሰቦች ስንት ነገር ነው ካንቺ የሚጠብቁት አንቺ ፈረስቲ ዝበይ ጀመር ሷንታት አንቺ ፍቅር ያሽ ዘት ደደስ ውይ ቲታውት ልጅ እኮ ግን ያምር ደስ ይላል ይኔ ጀመር
አረማ የሪሞቱን መቼም ልጅሽ ማልሰራን ብላለች። በቃ ለሁለቱም ባትሪ ድንገት ግዢላቸው እንዴ እኔ አልጨቀጨቅም። እስቲ ነው መታመት አላርክሽ። ይሄ ሰውዬ ደሞ መጣ እንዴ? በስንት መከራ መሰለ ያገኘው። ስልክ ደሞ አይሰራም። ምን እኮ አንተ ስልክ ትላለ? ኔትወርክ የለም እኮ። እኔ እኮ የምፈልገውን ሰው ማዋራው ከዚህ ጋር ጮክ ብዬ እየጮክ እኮ ነው ማዋራው። ስልክ ኔትወርክ አለ እንዴ? ቤት ራሱ መጥቼ ነበር የለም። እዴ ማጅ ቤት ገብቼ አውቃለሁ። በእግሬ አይደል እንዴ ሲሄድ ሞላው? ታክሲ አለ እንዴ ሲጀመር? መንገድ ላይ እኮ ነው ሲሄድ ማድረው። በጣም እድለኛ ነኝ መንገድ ላይ እንደዚህ ባጋጣሚ ስላገኘሁህ። ያገኘኸኝ እንዳይመስልህ እንዳትሳሳት። አንድ ነገር በጣም ስትፈልገው በአካል ትከስተዋለህ። ከዛ ምንድነው ፈረንጆቹ ራሱ ኢሉስትሬሽን ነው ኢማጂኔሽን ይሉታል በእንግሊዘኛው ላይ አለ። በጣም ስለፈለከኝ በአካል ከሰጥከኝ እንጂ ብንገናኝ አልሰጠህም እንዴ? አልተገናኘንም እንጂ። ስንት ብር ነው ቆይ? አየህ ብሩን ሁሉ አላውቀውም እኮ። እኔ ብሆን አውቀው ነበር። እንዳትሳሳት። ምንድነው ዛሬ ግቢ በጣም እየተጮህ እኮ ነው? ነባባየን ብለው እኮ ነው እንዴ የሚጮህ? እየገደሉት ነው መሰለኝ። እነኚህ ደግሞ አበዙት። ምን የቤት እንስሳት አየን ብለው ነው እንዴ እንዴ የሚጮህ? አንተ እዚህ ጋር ትገባ በለው በለው። እስቲ አንቺኛው ውጪ በእናትሽ ተነሽ። እዚህ ክፍል አይኔ እንዳያይሽ ቢሮ ጠብቂኝ አሁን። እሺ እባክሽ ቁጭ በይ። ያው የተማሪ ትኩረት ላለመሳበቅ መቼ ሲገባሻል እንደዚህ የጮኩብሽ። አሁን ወደ ዋናው ጉዳይ ሲገባልሽ፣ ምንድን መሆን የምፈልጊው? ኢንጂነር ነው? ዶክተር ነው? ፓይለት ነው? ጠቅላይ ሚኒስትር ነው? ይህ መሆን የፈለግሽው ንገሪኝ፣ እኔ ያደርግሻለሁ። ያው ጸባይሽን ከሳምሽ ማለት ነው። አረ ወገቤ ጎበጠ እኮ። አረ ተቀበሉኝ ባካችሁ። ምንድን ነው አንተ እንደዚህ ማዳበሪያ ሙሉ ምንድን ነው ይዘህ የመጣው? ሙዝ ነዋ። አዲ አንዱ ማዳበሪያ ስንት ገዛው? ትንሽ ተወዷል እባክሽ፣ 20 ብር ነው የገዛሁት። አረ አንድ ማዳበሪያ ሙዝ 20 ብር ገባ? አረ ፋሚሊ እኛን እንዴት እንደሚያኖረን አስበው እንግዲህ። በስ ይሄ ነው መጸዳጃው? ምን ተቆላ መጣዋለሽ? አኑ ቤት አትለውም እንዴ? እኮ እዚህ ነው የምጠቀመው። አዎ ምን ነው ቆሽሽዋል እኮ። ማለት ወርቅ ነው እንዴ የምጥልበት? ደግሞ ለጭቃሻ ነው ምንም ሲበዛበት ነው። ፍቅር ከምር ያወራሽ ያለሽው ነገር ምንም ይገባኝ አልቻለም። እስኪ ቀስ ብለሽ አስረጅኝ። ውይ ውዴ አንተን ደግሞ ነገር ቶሎ አይገባ። ቆይ እንደውም በምሳሌ ላስረዳክ። አዎ ለምሳሌ አሁን አንተን ቆንጆ ነህ እንበል። ከዛን ያማልጠኔው ያማልጠኔ እንደዚህ ቁልፍ ነገር አርግ። እንደዚህ እንትን ብፋታም ነገር ነሽ መቼም አይገባሽም። አንድ ሶስት አመት ብፋጅብኝ ነው ጠቅጠቅ ማረጋለሁ አንድ ቀን አይቀር እንደ ታሰረው ሻበት ጉጉ እንዴ ፋውስሻለሁ። ፍጥቀና ማልቺ ምቾትና ጥራት ውበትን አንግቼ ብዙ ጀምር ያለው በቃ መቼ ሳልል መቼ ይሻት መጣለ ልጅ በደም ባዝናንቺ ዞባ ዞባ የኔ አንበሳ የኔ ጎፈሬ ዞባ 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 የኔ አንበሳ የኔ ጎፈሬ ወጣችና ይደረካሬ ሰከነ ወልወለክ ሰጀነ ፈለጋታ ለቻንዲ ወት ተገብ ካቲሌና አሄን ላይ ግሬ ህጽባ ጥራሽ ደታሳሮ ወርጎስ ራሽ ፈቦዳ ወቁራቴ የተሰራሽ የውላይ ደቴ ሳሚ ሳሚ። አቤት አብ። ምረው ሌባ ገባ እንዴ? ምረው ምረው ማይ ምን ሆንሽ? ተነስማ ተነስ ሂድ ሂድና እስቲ ወጪውን በር የዘጋው ታይ መስለኝም እንደው ቅር እያለ ሄዱ። ሂድ ሂድና እስቶቡንም ይው ልታቃጥለን ነው አብረተዋል። ሂድው ሂድ። አረ በሩም ተዘግቷል እስቶቡም ጠፍቷል ጠፍቷል አይቼዋለሁ ሳልተኛ በፊት። አይ እንደዛ ይው አንተና ምን የማልተኛም። አይ እንቅልፍ መስለኝ። ተነስ ሂድ ሂድ እያየው ሂድ። አንተ ዘግቷል እያልኩሽ ምን አይ ምንም የበራ ነገር የለም በሩን ዝግ ነው። ምንድነው የሚለፈልፈው? ሰው መተኛት አይችልም እዚህ ቤት? እዚህ ስልክ ላይ 24 ሰዓት ትቀመጣለህ ለሊት ደግሞ መተኛት ያቅታል። ምን ልሰራተን? ዝም በል መልስ አትስጠኝ። መልስ አልፈልግም። ንገረኝ ነው ንገረኝ። ምን ትሰራለህ? ሰው መተኛት አይችልም? ግባተኛ ሂድ። እኔ ቀስቅሼው ነው። ያን ስቶቭ አብርቶ ይታይ እንግዲህ ሊያቃጥለን። እንደገና አጥፍቶ መጣ ይታይ እንግዲህ ይታይ።
እያየሁ አይደል? ዳር ተኝተሃል አይደል እንዴ? በጆሮዬ ነው የምሰማው፣ በጆሮዬ። ወይኔ ማን አባቱ ነው ስልኬን ከቻርጅ ላይ ነቀረው? ይህ ደደብ እንዳይራስ ይሆነሱ። አባዬ እኮ ነው። ማም ማም፣ ወይ ወይ፣ ልጅ ምን ሆንሽ? ምንድን ነው? ኧረ ምንም፣ የመድኃኒት ሰዓት ሲደርስ ቀስቅሽኝ ብለሽኝ ነው። እቺ ቀስ ብለሽ አጠሪም ሚስትን እኮ አየኋት ከሌላ ወንድ ጋር ሆቴል ስትገባ። አሁኑን ሂድና ያዛቸው። እኔ እንደሱ አላደርግም። አሁኑን ሂድና ሆቴሉ አንድ ክላስ አንድ ሩም ለአገልግሎት ክፍት እንዳይሆን አድርግ። አንድ ምግብ እንዳይሸጥ፣ ጾማቸውን ያድራሉ። መጠጥ የሚባል እንዳይሸጥ፣ ንጹህ ለስላሳ ኩልል ያለ የምንጩ ውሃ እንዳለ። ሆቴል ውስጥ ያሉትን ወንበሮች በሙሉ አንሳልኝ፣ የት እንደሚቀመጡ ያለው። ቀልድህ እኮ አይጠገብም። እሺ ሆነልህ እንበል። ሌላ ሆቴል ይዟት ብሄድስ? ከተማ ውስጥ ያሉትን ሆቴሎች በሙሉ ዝጋልኝ። አንድ ፔንሲዮን፣ አንድ ሆቴል ክፍት እንዳይሆን የት እንደሚያድሩ ያለው። ሆነ እንበልና ሁሉም ሆቴል ተዘጋ፣ ቤቱ ይዟት ብሄድስ? እንግዲህ የቻልኩትን አድርጌያለሁ። አንተ ነህ እንደምትወስዳት። አርጎ አልኩኝ። ቤቱ ከወሰዳትማ ሙሽሬ ብላችሁ አስገባት።